ይህ ከሲያትል መድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍላችሁ ዕለታዊ ጥሞና ክፍለ ጊዜያችን ነው። የዛሬ መልእክት ያለው ኢዮብ ምዕራፍ 8 ቁጥር 2 ላይ ነው። እንደዚህ ነበባል። እስከ መቼ ይህን ትናገራለህ? የአፍህስ ቃል እስከ መቼ እንደ አውሎ ንፋስ ይሆናል? በዚህ ሳምንት እያየነው ያለነው ፈተናና ክርስትና በሚል ርዕስ የኢዮብን መጽሐፍ እየዳሰስን ነው ያለነው። በዚህ ክፍል ፈተናና ቦምበኛ አጽናኞች ብያቸዋለሁ። አንዳንድ አጽናኞች ልክ ቦምብ የሚያፈነዱ ስለሚመስሉ ፈተናና ቦምበኛ አጽናኞች የሚል ሐሳብ በዚህ ክፍል እናያለን። ይሄን ክፍል በተለይን ቁጥር ሳስብ በህይወቴ በራሴ ህይወት ያለፈ ነገር ትዝ አለኝ። አንድ ወቅት ላይ በአንድ ዘመን ላይ በጣም ፈተና ተደራረበብኝ። ያ ምንድነው? በሁለት ወራት ባልሞሉ ጊዜ ውስጥ ባለቤቴ ወደ ቸርች ስንመጣ ወርቃ ተሰበረች። በጣም ለብዙ ጊዜ ታመመች። ሁለተኛ ደግሞ ትንሿ ልጅ እየተጫወተች እዚሁ ቸርች ላይ እጇ ተሰበረ። ከዛ ሶስተኛዋ ልጅ ደግሞ የሷ ታላቅ ጣቷን የቸርች በር ቆረጣት። ስለዚህ በጣም ከፋኝ፣ በጣም አዘንኩኝ። እግዚአብሔር ሆይ አንተን እያገለገልኩ እንዴት እንዲህ አይነት ነገር ይሆናል? ምን እያልክ ነው? ወይስ ከዚህ ቦታ አገልግሎት እንዳቆም ትፈልጋለህ? ምንድነው የበደልኩት? ምንድነው ያጠፋሁት? እያልኩ በጣም ከእግዚአብሔር ጋር የምታገልበት ሰዓት ነበር። በዛ ወቅት የሆነ ሰው ይደውልና እንግዲህ ማጽናናቱ ሊሆን ይችላል። ይሄ ሰው ይደውልና ፓስተር አለኝ። አቤት። በጣም እየጸለይልልህ ነው፣ አንተም ጸልይ፣ ቤተሰብም ይጸልይ እና ንስሐ እየገባችሁ ጸልዩ አለኝ። እና በጣም ተሰማኝ። ስለዚህ አንዳንድ ጊዜ የምናጽናና እየመሰለን በሰው ላይ ቦምብ ነው የምንጥለው። እዚህም ቦታ ይሄኛው ደግሞ የኢዮብ ሌላኛው አጽናኝ በልዳዶስ ይባላል። በልዳዶስ ደግሞ ቦምበኛ ነው፣ እንደወረደ የሚያፈስሰው ነው። ምንም ርኅራኄ የሌለው ትራዲሽናሊስት ነው። ያየሁት እናገራለሁ፣ ልክ ልኩን እነግረዋለሁ፣ ቀዩን ቀይ፣ ነጩን ነጭ፣ ጥቁሩን ጥቁር እላለሁ የሚል ለእግዚአብሔር ጥብቅና ቆምለት አለው። ማንንም አልፈራም፣ ማንንም አላፍርም፣ እውነተኛ ነኝ የሚል ግትር ያለ አቋም ያለው ሰው ነው። ስለዚህ ምናለው ኢዮብን ምናለው እስከ መቼ ይህን ትናገራለህ? ኢዮብ ምዕራፍ 6 እና 7ን እየተናገረ ነው ያለው። እስከ መቼ ይህን ትናገራለህ? የአፍህ ቃልስ እስከ መቼ እንደ አውሎ ንፋስ ይሆናል? እንደ ንፋስ አይደል? ንፋስ ሪፍረሽ የሚያደርግ ነው። እንደ አውሎ ንፋስ፣ አውሎ ንፋስ እኮ ጠራርጎ የሚወስድ የሚያጠፋ፣ ዲስትራክት የሚያደርግ ጨካኝ፣ የማይመለስ እንዴት እንደዚህ አይነት ትሆናለህ ብሎ በጣም ይከራከረው ነበር። ስለዚህ ወገኖች ሆይ በሰዎች ፈተና ላይ ቦምብ መጨመር የለብንም። ሰዎቹ የሚያልፉበትን አናውቅም። እኛ የምንፈልገው ነገር አለ፣ ግን ጉዳዩ እኛ የምንፈልገው እኛ የምናስበው ነገር ሳይሆን ጉዳዩ እነሱና እግዚአብሔር ናቸው። ስለዚህ የእኛ ድርሻ እነሱን መርዳት እንጂ እነሱን ማስገደድ ወይም ደግሞ ቦምባችንን እያመጣን መጣል አይደለም። ወይም እንደ በልዳድ የእግዚአብሔር ጠበቃ ነው። እግዚአብሔር ደግሞ ጠበቃ አይፈልግም። እግዚአብሔር የሚፈልገው ምስክር ነው። ወንድሞቼና እህቶቼ በዚህ አይነት ህይወት ብዙ ሰዎችን ምናልባት የምናስቀይም ልንሆን እንችላለን። ለእግዚአብሔር የቆመን እውነተኞች፣ እኔ ካልነገርኩት ይሄን ሲስትማ ልክ ልኩን ካልነገርኩት የምንል ልንኖር እንችላለን። ሰዎች የሚያልፉበትን አናቅም። ኃጢአት ይስሩ አይስሩ በግልጽ የምናየው ነገር ካልሆነ በስተቀር የሚያውቁት እነሱና እግዚአብሔር ብቻ ናቸው። ስለዚህ በዚህ መልእክት የማስተላለፍ የምፈልገው አንደኛ ለሰዎች ርኅራኄ ይኑረን፣ ሁለተኛ ሰዎች ቦምብ የምንጥልባቸው ሳይሆን በድካማቸው የምንሸከማቸው፣ የምንረዳቸው፣ የምንራራላቸው እንድንሆን እግዚአብሔር እንዲረዳን እጸልያለሁ። ከበልዳድስ መንፈስ እግዚአብሔር ያውጣል። እግዚአብሔር የሚፈልገው ምስክርነታችንን እንጂ ለእርሱ ጠበቃ መሆን አይደለም። ጠበቃ ለደካማ ሰው ነው። ምስክር ለማንኛውም ሰው ይሆናል። እግዚአብሔር ደካማ አይደለም። እግዚአብሔር ራሱን ዲፌንድ ማድረግ አያቅተውም። ስለዚህ ጠበቃ የመሆን አዝማሚያ ወይም ደግሞ እውነት ተናጋሪ ነኝ ብለን
በሰዎች ላይ ቦምብ ከመፈንዳት እግዚአብሔር ይጠብቀን። ጸልይ። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም እናመሰግናለን። ጌታ ሆይ ወንድምህቶቻችን ለናጽናና سنመጣ የምናጽናናበትን ቃልና መንፈስ አንተ እንድሰጠን በኢየሱስ ስም ጸልያለሁ። ጌታ ሆይ እኛ ብቻ ወነተኛ እኛ ብቻ ጻድቅ ሆነን እንዳንቀርብ ማስተዋልና ጥበብን ስጠን። ሁሉ ለክብር ይሁን በኢየሱስ ስም።